ጾታዊ ጥቃት ለተጋለጡ ነፃ የስልክ ጥሪ የምክር አገልግሎትና ድጋፍ የሚሰጠውን አለኝታ መርሃ ግብር ይመለከታል። ተከታዩ ዝግጅት ኤደን ገረመው ስራ አስኪያጇን ፌቨን ይግረመውን አነጋግራ ነበር። ተከታዩን ዘገባ አዘጋጅታለች። ካጠቃላዩ ሁኔታ ስራ አስኪያጇ ከሚያስረዱበትን ጀምር። አለኝታ በሴታዊት ስር የሚሰራ አንድ ፕሮጀክት ሲሆን ጾታ መሰረት ያደረጉ ጥቃቶች ዙሪያ ላይ የስነ ልቦና አገልግሎት፣ የሬፈራል አገልግሎት እና እንደገና ደግሞ ስለ ጾታ መሰረት ያደረጉ ጥቃቶች። ከተጀመረ በኋላ ለምን ያህል ጊዜ አገልግሎት ሰጠ? ምን አይነት የስልክ ጥሪዎች ነበር የሚመጡለት? አለኝታ ከተጀመረ ወደ ሁለተኛ ዓመቱ እየሄደ ነው። ምን አይነት ስልኮች ነው ለሚለው ጥያቄ በአብዛኛው እንደነገርኩሽ የጾታን መሰረት ያደረጉ ጥቃቶች ላይ ነው ካውንስሊንግ። የጾታን መሰረት ያደረጉ ጥቃቶች ማለት ለምሳሌ የመደፈር ጥቃት፣ ገና የቤት ውስጥ ጥቃት፣ በሴቶችም በወንዶችም ላይ ጾታቸውን መሰረት ባደረገ መልኩ የሚደርሱ ጥቃቶች፣ የአሴት ጥቃቶች የመሳሰሉትን አይነት ደውሎችን ያስተናግዳል። ስድስት ካውንስለሮች አሉ። የምናስተናግደው የስልክ ቁጥር ልክ እንደ ፕሮሞሽኑ ነው ብዙ ጊዜ የሚወሰነው። በደንብ ፕሮሞት ሲደረግ በሬዲዮ አድ ምናምን ስናገኝ በደንብ ኮሎች ይኖሩናል። አለኝታ ለጥቂት ጊዜ እንግዲህ ተቋርጦ ነበረ፣ በተለይም ደግሞ ኮቪድ በነበረበት ወቅት እና መቼ ነበረ የተቋረጠው እና ምክንያቱስ ምን ነበረ? የተቋረጠው ልክ ኮቪድ እንደገባ ከቢሮ ነበረ አለኝታ የሚሰራው። ስለዚህ ሪሞትሊ ለመስራት የሚለው አይዲያ ከመምጣቱ በፊት ካውንስለሮቻችን የአለኝታ ቢሮ አለ፣ ከዛ ቢሮ ነበረ እየተመላለሱ የሚሰሩት የነበሩ። ስለዚህ በዛ ምክንያት ጋፕ ተፈጠረ። ልክ ኮቪድ ሲመጣ ያው ሎክዳውን ስለነበረ ላልተወሰነ ጊዜ ያኔ ለመስራት አዳጋች ሆኖብን ነበረ። ሌላኛው ምክንያት ደግሞ ፋይናንሽሊ ሰፖርት መደረግ ነበረበት አለኝታ። ምክንያቱም መጀመሪያ ስንጀምር አለኝታን ጾታን መሰረት ያደረጉ ጥቃቶች ላይ ነጻ አገልግሎት እንዲሰጥ ነበረ ያሰብነው እና በመካከል ከቴሌ ጋር የነበረን ውል ነበረ አለቀ። ስፖንሰር የተደረግንበት ነጻ እንዲሆን ማለት። ስለዚህ ለሱ የምንከፍለው ለላይኑ የምንከፍለው ብር ይለን ነበረ። ለዛ በመካከል ነጻ ስላልሆነ ያንን አገልግሎት ለመስጠትም እንደገና ደግሞ ፕሮሞት ለማድረግም አልቻልንም። በዛም በተወሰነ ተቋርጦ ነበረ። እንግዲህ የጾታዊ ጥቃትን በተመለከተ የመጀመሪያው የስልክ ነጻ የስልክ መስመር ይመስለኛል እና ከዛ አንጻር ድጋፍ ለማግኘት ምን አይነት ነገሮች እያደረጋችሁ ትገኛላችሁ በአሁን ሰዓት? አሁን ላይ ከዩኤን ወመኖች ጋር ለመስራት እየሞከረ ነው በአለኝታ ዙሪያ። እንደገና ደግሞ አንዳንድ ከኢትዮ ቴሌኮም አሁን ሰጥተውናል የነጻ መስመሩን ሰዎች ሲደውሉ ነጻ እንዲሆን ማለት ነው። የእሱን መስመር ለማግኘት ችለናል። ስለዚህ ከእነሱ ጋር እየተባበርን እየሰራን እንገኛለን። በቋሚነት ይህን መሰል ተግዳሮቶች እንዳይከሰቱ ምን ቢደረጉ መልካም ነው ትላላችሁ? ሜይንሊ ችግራችን አሁን ላይ አንደኛ የገንዘብ ችግር ነው። ምክንያቱም አሁን እንደነገርኩሽ ሪሞትሊ ነበረ የምንሰራው። ካውንሰለሮቻችን ከቤት ሆነው ነበረ የሚሰሩት ይህን አገልግሎት የሚሰጡት። ስለዚህ አሁን ከቢሮ እንደገና ስንመለስ የኢንተርኔት ፓኬጆች ያስፈልጉናል። እንደገና ኦፍኮርስ የካውንሰለሮች ያለ እነዚህ ነገሮች ስላሉብን በደንብ ፋይናንሽሊ ስቴብል መሆን መቻል አለበት። ስቴብል ከሆንን እና ብር የምናገኝ ከሆነ ሲስተሙን ማሳደግ እንችላለን። ተገልጋዮች ከየት ከየት አካባቢ ነው የሚደውሉት? አለኝታ ላይ በብዛት እንደዚህ አይነት ስፔሲፊክ የሆኑ ኤሪያዎች አንጠይቅም። ራሳቸው ክላይንቶቹ ፈቃደኛ ከሆኑ ደዋዮቹ ነው ይህንን ኢንፎርሜሽን የምንጠይቀው። ግን በአብዛኛው የሚደውሉት ከአዲስ አበባ ይደወላል፣ እንደገና ደግሞ ከክፍለ ሀገር ሁሉ ይደወላሉ። በአብዛኛው ግን እኛ የሬፈራል አገልግሎታችን መረጃ የምንሰጥበት ማፕ ያደረግነው በአዲስ አበባ ስለሆነ አብዛኛውን የምናስተናግዳቸው ቁጥሮች የአዲስ አበባ ናቸው። ጾታዊ ጥቃት በተለይ በኮቪድ ወቅት ደግሞ ጨምሮ ነበር እየተባለ ነው። ከዚህም በተጨማሪ ደግሞ ኢትዮጵያ እንደ ሀገርም ከጾታዊ ጥቃት ጋር በተያያዘ ያለው ግንዛቤ አነስተኛ ነው እና ጥቃትም ለደረሰባቸው ሰዎች ይህን መሰል አገልግሎት የሚሰጡ ሌሎች ተቋማትም የሉም እና ሶማሌና በሶማሌላንድ የሚኖሩ ሰዎች መተዳደሪያ እርስ በርሱ የተያያዘ ነው። በሶማሌላንድ የሚደረግ ማንኛውም ልማትም ሆነ የኢኮኖሚ ስኬት በቀጠናው ላይ ቀጥተኛ ተጽዕኖ ይኖረዋል። የሶማሌ ክልል ፕሬዚደንት ሙስጠፋ መሐመድ ኦማር ናቸው የሰማችኋቸው። ከገንዘብ ሚኒስትሩ አህመድ ሼዴ ጋር ሆነው በምረቃው ስነ ስርዓት ላይ ተገኝተው ነበር። ዘገባ ይዘናል፣ አብራችሁን ቆዩ። አሁን የዕለቱን አብይ ርዕስ እናስደምጥ።
ሱዳንና ግብጽ ወደ አፍሪካ ህብረት ድርድር እንዲመለሱ የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት እንዲገፋፋ የኢትዮጵያ መንግስት ለምክር ቤቱ በጻፈው ደብዳቤ ጠይቋል። በተጨማሪም የምዕራባውያን ሀገሮች አምባሳደሮች ያለፈውን ምርጫ አስመልክቶ ባወጡት መግለጫ ላይም የውጭ ጉዳይ ሚኒስቴር አቋሙን በቅርቡ እንደሚያሳውቅ የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ማምሻውን ለቪኦኤ በሰጡት ቃል ተናግረዋል። ከአምባሳደር ዲና ሙፍቲ ጋር የተነጋገረው አዲስ ቸኮል ተከታዩን ዘግቧል። የውጭ ጉዳይ ሚኒስቴር ለጸጥታ ጥበቃ ምክር ቤት በላከው ደብዳቤ ሱዳንና ግብጽ አላስፈላጊ አጀንዳዎችን በመደርደርና የአረብ ሊግን ወደ ታላቁ ህዳሴ ግድብ ድርድር አስገብቶ ዓለም አቀፍ መልክ ለማሰጠት በመሞከር የአፍሪካ ህብረት መራሹ ድርድር እንዳይሳካ መሰናክል እየሆኑ ናቸው ብሏል። ኢትዮጵያ በዚህ ክረምት ግድቡን ከመሙላቷ በፊት በአጠቃቀም ላይ የሚያስገድድ ውል እንድትገባ የሚጠይቀው ውሳኔ ረቂቅ በቅርቡ በአረብ ሊግ አማካኝነት ለጸጥታ ጥበቃ ምክር ቤት እንደሚቀርብ የተገለጸ ሲሆን ይህ ግን አግባብ አለመሆኑን አምባሳደር ዲና ሙፍቲ አስታውቀዋል። ሴኩሪቲ ካውንስል ከዚህ በፊት ወስደውታል። ሴኩሪቲ ካውንስል የሚመለከት ጉዳይ ባለመሆኑ ከሴኩሪቲ ካውንስል ወደ አፍሪካ ህብረት ተመልሷል። አሁንም ቢሆን ወደዛ ወደ ሴኩሪቲ ካውንስል የሚወሰዳቸው አግባብ አይደለም። ይህ ጉዳይ አለ ውሃውም አፍሪካዊ ነው፣ ሀገሮችም አፍሪካ ሀገሮች ናቸው። ጉዳዩ ደግሞ የሰላምና የጸጥታ ጉዳይ ሳይሆን የልማት ጉዳይ ስለሆነ እዚሁ በአፍሪካ ማዕቀፍ እንጨርሰው ነው አሁን ያልነለሉ። ሬውተርስ ከሁለት ቀን በፊት ባወጣው ዘገባ የሱዳን ውጭ ጉዳይ ሚኒስትር መርየም ሳዲቅ አልማሃዲ ለተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ደብዳቤ መጻፋቸውን ዘግቧል። ሚኒስትሯ በደብዳቤያቸው ግብጽና ሱዳን የንጹህ ውሃ ምንጫቸው አባይ በመሆኑና የህዳሴ ግድብ አሞላልም በሱዳን የሚገኙ አነስተኛ ግድቦች ላይ ተጽዕኖ ስለሚኖረው ጉዳዩ የህልውና ጉዳይ መሆኑ ታይቶ የጸጥታ ጥበቃ ምክር ቤት ኢትዮጵያ አስገዳጅ ስምምነት ሳትደርስ በግሏ በዚህ ክረምት ግድቡን ከመሙላት እንድትታቀብ እንዲያደርግ ጠይቀዋል። አምባሳደር ዲና ሙፍቲ ግን ስጋታቸውን አይቀበሉም። እሱ ውሸት ነው ነው እኛ ስንለው የነበረው ምስሉ ሀሳብ ሲጀመር የተመሰከረለት በአዋቂዎች የመሬት ውስጥ ውሃ አላቸው ብዙ አመታት የሚያቆያቸው ከባህርም አለ ሜዲትራኒያንም አለ እሱን ውሃ ከጨዋጥቦ መጠቀም ይችላል። አሁንም ቢሆን ይህንን ውሃ ደግሞ እንዲገባቸው ያለም የለም እንጠቀም በጋራ የሚለው ነው የማይፈልጉት። ይሄ ደግሞ ነውሰት ነው ነው። የአረብ ሊግ የውሳኔ ረቂቅ ለጸጥታ ጥበቃ ምክር ቤት ማቅረቡን በተመለከተም አምባሳደር ዲና ሙፍቲ የአረብ ሊግ የህዳሴው ግድቡ ጉዳይ አይመለከተውም ብለዋል። አስቀድሞ ያወጣው መግለጫም አድሏዊና የውሃ ባለቤትነቱ ለሁለቱ ሀገራት የሰጠ ነው ሲሉ ተችተውታል። ኢትዮጵያ፣ ሱዳንና ግብጽ በአፍሪካ ህብረት አደራዳሪነት ሲያካሂዱት የነበረው ድርድር ግብጽና ሱዳን በሚያቀርቧቸው ልዩ ልዩ ሰበቦች በተደጋጋሚ የተቆራረጠ መሆኑን የሚናገሩት አምባሳደር ዲና የሚኒስትር መስሪያ ቤታቸው ደብዳቤ ዓላማም የጸጥታ ጥበቃ ምክር ቤት ጫና አሳድሮ ሁለቱ ሀገራት ወደ ድርድሩ እንዲመለሱ በመፈለግ ነው ብለዋል። ሁለተኛ ዙር የውሃ ሙሌትም አስቀድሞ በሶስትዮሽ ድርድሩ በተደረሰው ስምምነት መሰረት ከፊታችን ሐምሌ ጀምሮ መሙላት እንደሚጀምርና ሱዳንና ግብጽ ያለነሱ ስምምነት ኢትዮጵያ ውሃ ሙሌት እንዳትጀምር መጠየቃቸው ከዓለም አቀፍ ህግና አሰራር ጋር የሚቃረን መሆኑን ለጸጥታ ጥበቃ ምክር ቤት የተጻፈው ደብዳቤ ያመለክታል። በሌላ በኩል ተቀማጭነታቸውን አዲስ አበባ ያደረጉ የምዕራባውያን ሀገራት አምባሳደሮች በኢትዮጵያ የተካሄደው ምርጫ በተመለከተ ዛሬ መግለጫ አውጥተዋል። አምባሳደሮቹ በመግለጫቸው ምርጫ ቦርድ በርካታ አዎንታዊ ማሻሻዎች ማድረጉን፣ የሲቪክ ማህበራት በትምህርትም ሆነ በምርጫ ታዛቢነት የነበራቸው ተሳትፎ መጨመሩን እና እንዲሁም በርካታ ሰዎች የምርጫው ሂደት እንዲሳካ እስከ ሌሊት ድረስ ጥረት ማድረጋቸውን ገልጾ፣ ሆኖም ይህ ምርጫ የተካሄደው ሀገሪቱ በአስቸጋሪ ሁኔታ ውስጥ ሆና የፖለቲካ አመራሮች እስራትንና የሚዲያ ኃላፊዎች እስራትን ጨምሮ የፖለቲካ ምህዳሩ በጠበበበት ሁኔታ ለምርጫ የሚወዳደሩ ሴቶች ቁጥር በሲሶ በቀነሰበት እንዲሁም የጸጥታ ችግር በብዙ ቦታዎች እያለ ነው ብሏል። መግለጫው ተዛማጅ ጉዳዮችንም የዳሰሰ ሲሆን አምባሳደር ዲና ሙፍቲ የምዕራባውያን ሀገራት አምባሳደሮች ያወጡትን መግለጫ መስሪያ ቤታቸው እየተመለከተው እንደሆነና በቅርቡ መግለጫ እንደሚያወጣ ለቪዮ አስታውቀዋል። ወደ ተከታዩ ዘገባ እንለፍ። በሌላ በኩል ምርጫ ቦርድ በደቡብ ክልል የተካሄደውን ምርጫ ሰርዞ ሌላ ምርጫ እንዲያካሂድ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ጠይቋል። ኢሶዴፓ ዛሬ በሰጠው መግለጫው ፓርቲው በዋናነት በተወዳደረበት በደቡብ ክልል በምርጫው ሂደት ውስጥ መሰናክሎች እንዳጋጠሙት ገልጿል። ቦርዱ በምርጫ ቦርዱ የተመደቡ ምርጫ አስፈጻሚዎች እንዲሁም የጸጥታ አካላትም ጭምር ከገዢው ፓርቲ ጋር ወግነው ሲሰሩ ነበር ብለዋል የፓርቲው ሊቀመንበር ፕሮፌሰር በየነ ጴጥሮስ። የደቡብ ብልጽግና ፓርቲ በኢሶዴፓ የቀረበውን ክስ እንደማይቀበል ገልጿል።
የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ትናንት በሰጡት መግለጫ ከበርካታ ፓርቲዎች ብዙ ጥያቄዎች ብዙ አቤቱታዎች እንደደረሷቸው ገልጸው ቦርዱ ተገቢውን ምላሽ እንደሚሰጥ አስታውቀዋል። ኬኔዲ አባተ በኢሶዴፓ መግለጫ ላይ ተገኝቶ ተከታዩን ዘግቧል። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ ኢሶዴፓ 6ኛውን ጠቅላላ ምርጫ በተመለከተ በዛሬው ዕለት መግለጫ ሰጥቷል። የኢሶዴፓ ሊቀመንበር ፕሮፌሰር በየነ ጴጥሮስ ምርጫው በጥቅሉ ሲታይ ገንቢ ነበር ያሉ ሲሆን በኢትዮጵያ ነጻ ፍትሃዊና ተአማኒ ምርጫ በሰላማዊ መንገድ ማካሄድ እንደሚቻል ምልክት የታየበት እንደሆነ ማንስተዋል። ይሁን እንጂ ምርጫው በርካታ ተግዳሮቶችም የተስተዋሉበት መሆኑን ነው ሊቀመንበሩ የተናገሩት። ኢሶዴፓ በይበልጥ በተወዳደረበት በደቡብ ክልል ላይ በማተኮር ገለጻ ያደረጉት ፕሮፌሰር በየነ ፓርቲው ከድምጽ መስጫ ቀን በፊት ጀምሮ በመርጫው ሂደት በተለይ ከበታች አመራሮች በርካታ ፈተናዎችን መጋፈጡንና በድምጽ መስጫው ዕለት ደግሞ ችግሮች ይበልጥ ጎልተው መስተዋላቸውን ተናግረዋል። ሊቀመንበሩ በድምጽ መስጫው ዕለት የነበሩ ብለው ካነሷቸው ችግሮች መካከል በመንግስት መዋቅር ውስጥ የሚገኙ ግለሰቦች ጣልቃ ገብነት ይገኝበታል። በምርጫ ወቅት ካጋጠሙን አንኳር ተግዳሮቶች ውስጥ የምርጫ ድምጽ መስጫ ጣቢያዎችን በመመደብ ረገድ ከምርጫ ቦርድ እውቅና ውጪ በአካባቢው አስተዳደር የተወሰዱ እርምጃዎች በስፋት መኖራቸውና በእነዚህም ጣቢያዎች ተወካይ ማስቀመጥ ያለመቻላችን፣ ለምሳሌ ተርጫ ከተማ ዳውሮ ዞን ምርጫ ቦርድ የማያውቃቸውን ድምጽ መስጫ ጣቢያዎች ከፍተው አስተዳደሩ እንቀሳቀሰ ነበር። የድምጽ መስጠት ሂደት ከመጀመሩ በፊት ተሞልተው የነበሩ ሳጥኖች እንደነበሩም የተናገሩት ፕሮፌሰር በየነ የድምጽ መስጫ ወረቀቶችን የያዙ ሳጥኖች በተለያዩ ስፍራዎች መሰበራቸውን አንስተዋል። የድምጽ መስጫ ወረቀቶችን የያዙ ሳጥኖች መሰበር በውስጡ የነበረው የድምጽ መስጫ ወረቀት በህገወጥ ባለስልጣናት እጅ ስለመግባቱ ባዲያ ዞን በ02 የምርጫ ክልል 5 ሳጥኖች ተሰብረው መገኘታቸው እንዲሁም አንድ ሳጥን በሶሮ 01 የምርጫ ክልል እና 3 ሳጥኖች በቆሼ ከተማ ተሰብረው መገኘታቸው በፖሊስ ጭምር የተረጋገጠ ሆኗል። በሲቄ 02 ምርጫ ክልል የመራጭ ድምጽ ሲቆጠር በአምስቱም ሳጥኖች በተሰበሩባቸው የምርጫ ጣቢያዎች የብልጽግና ፓርቲ ተወዳዳሪ በሌሎች ምርጫ ጣቢያዎች ከታየው የገዘፈ ድምጽ አግኝቷል መባል። በምርጫ ቦርድ የተመደቡ ምርጫ አስፈጻሚዎች እንዲሁም የጸጥታ አካላትም ጭምር ከገዢው ፓርቲ ጋር ወግነው ሲሰሩ እንደነበሩም የተናገሩት የኢሶዴፓ ሊቀመንበር ፕሮፌሰር በየነ ምርጫ ቦርድ በደቡብ ክልል የተካሄደውን ምርጫ ሰርዞ በድጋሚ ምርጫ እንዲያካሂድ አሳስበዋል። በየምርጫ ጣቢያው ተመዘገበ የሚባለው ውጤት በብሔራዊ ምርጫ ቦርድ እንዳለ ጸደቀ ማለት ለሀገራችን ዲሞክራሲያዊ ሽግግር ደግሞ የማይድን ካንሰር ይሆናል። ሀገራችንም በፖለቲካ አለመግባባትና ያለመተማመን ስትናወጥ ትኖራለች የሚል ስጋት አለን። ስለሆነም ብሔራዊ ምርጫ ቦርድ በደቡብ ክልል የተካሄደውን ምርጫ በጥልቀት ገምግሞ ሙሉ ለሙሉ ወይም ግምገማው በሚያመለክተው ውጤት መሰረት የምርጫ ሕግና ስነ ስርዓት በተከበረ መልኩ ገለልተኛ ምርጫ አስፈጻሚዎችን በመጠቀም ዳግመኛ ምርጫ እንዲያካሂድ አጥብቀን እናሳስባለን። በቢሮ ኃላፊ ደረጃ የደቡብ ብልጽግና ፓርቲ የፖለቲካ ፓርቲዎችና የሲቪክ ማህበራት ኃላፊ የሆኑት ወይዘሮ ጸሃይ ወራሳ በኢሶዴፓ የቀረበው አቤቱታ ተቀባይነት እንደሌለው ተናግረዋል። አንደኛ የጋራ ምክር ቤት ተሳታፊ ስለሆንኩ ነው። በደንብ ተነጋግረን በሰላማዊ መንገድ ቅስቀሳ መሰረታችንን ሁሉም ፓርቲ ተስማምቶ በጋራ እንደገና ደግሞ የድምጽ መስጫ ቀን መሆን ባለበት ነገር ከዛም በኋላ በውጤት ማገናኘት ላይ የመጣውን ውጤት ተጠቃለ መቀበል እያንዳንዱን ሰዓት በተከተለ መልኩ የምርጫ ህጉን በጠበቀ መልኩ እንዲሉ ተግባብተን ተስማምተን ነው የተለያየ ነውና እኛውም በዛ ደረጃ ያየነው የገመገምነው ነገር የለም። የምርጫውን ሂደት ከምርጫ ቀን በኋላ ያለውን ነገር በጋራ አልተነጋገርንም። ለእኛም ለጋራ ምክር ቤትም የቀረበ ክስ አላየውም እኔ በበኩል የለም። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ የተለያዩ አይነት ቅሬታዎችን ከበርካታ የፖለቲካ ፓርቲዎች መቀበሉንና ለነዚህም እንደየአይነታቸው ምላሽ እንደሚሰጥ ትናንት ሰኔ 17 በሰጡት መግለጫ ተናግረዋል። የቀረቡትና ቤቱታዎች እንዳለ አጠቃለን በአይነታቸው በይዘታቸው ከውጤቱ ጋር የሚኖራቸውን ግንኙነት ለማየት ሞክረናል።
በጣም ብዙ ፓርቲዎች ብዙ አቤቱታዎች አቅርበዋል። አንዳንዶቹ ግን በእኛ ደረጃ ሊቀርቡ የሚችሉ እንዳልሆኑ ገና ካሁኑ መመልከት ይችላል። አንዳንዶቹ ደግሞ ጉዳዮቹ መደረግ የሌለባቸው ቢሆኑ የምርጫውን ሂደትና ውጤት በብዙ የሚለውጡት ወይም ኳሊቲውን ይቀንሱታል የሚባሉ ባለመሆናቸው ምላሻን ሰጥባቸው ማለት አይደለም ግን ዋና ፕራዮሪቲ አይሆኑም። ሌሎቹ በጣም ቦርዶ በጥልቀት መመርመር ያለባቸው አቤቱታዎች አሉ የምናያቸው ይሆናሉ። በፕሮፌሰር በየነ ጴጥሮስ ሊቀመንበርነት የሚመራው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ 87 የፌደራል ምክር ቤት እጩዎችን ጨምሮ በአጠቃላይ 290 እጩዎችን አስመዝግቦ በዋናነት በደቡብ ክልል የተወዳደረ ሲሆን በኦሮሚያና በአዲስ አበባም ውስን እጩዎችን በውድድሩ አሳትፏል። ለአሜሪካ ድምጽ ኬኔዲ አባተ። አማ ክልል ውስጥ የተደረገው 6ኛው አግራዊና ክልላዊ ምርጫ ሰላማዊና የዜጎችን በነጻነት የመምረጥ መብት ያልገደበ ነበር ሲሉ ክልል ውስጥ የተወዳደሩ 12 የተፎካካሪ ፓርቲዎች የጋራ ምክር ቤት ዛሬ ባወጣው መግለጫ አስታውቋል። በመግለጫው ላይ ዮናታን ዘብዲዮስ ተገኝቷል፣ ተከታዩን ዘግቧል። የጋራ ምክር ቤቱ አባል ፓርቲዎች የምርጫውን አጠቃላይ ሂደት ገምግመው አቋማቸውን የሚያንጸባርቅ የጋራ መግለጫ ያወጡ ሲሆን ምርጫው ሰላማዊና ነጻ ነበር ሲሉ የፓርቲዎቹ የጋራ ምክር ቤት ጸሐፊ አቶ ታምር ተሰፋ ገልጿል። ሀገራችን ኢትዮጵያ እውነተኛ ዲሞክራሲን እውን ለማድረግ ላለፉት ጊዜያት የነበሩ ችግሮችን ለመፍታት በተደረገው ትግል ሀገራችን ወደ ለውጥ ውስጥ መግባቷ ይታወቃል። ሀገራዊ ለውጡ በሀገራችን ዲሞክራሲ፣ ሰላም፣ ልማትና መልካም አስተዳደርን በማረጋገጥ የተጀመረውን ሀገረ መንግስት ግንባታ በዘላቂነቱን ለማድረግ ጥረት እየተደረገ ይገኛል። በዚህ ሂደት ውስጥ ለውጡን ለማደናቀፍ የውስጥ አሸባሪ ቡድንና የውጪ ጣልቃ ገብነቶች የሀገርን ሰላም ለማደፍረስ ለተቀን እየሰሩ ይገኛሉ። በዚህ ወቅትም ያደረግናለው 6ኛ ዙር ምርጫ ሀገራዊና ክልላዊ ለተወካዮች ምክር ቤትና ለክልል ምክር ቤት ለተፎካከሩ በርካታ ብዛት ያላቸው የፖለቲካ ፓርቲዎች እጩዎችን አስመዝግበው ምርጫው ሰላማዊ፣ ፍትሃዊ፣ ዲሞክራሲያዊ ብሎም በህዝብ ቅቡልነት ያለው እንዲሆን መሳተፋቸው ይታወቃል። በዚህ ቀን የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ባደረገውና ሰፊ የሆነውን በጥልቀት በተደረገው ውይይት ጠንከር ያሉ ሀሳቦች የተነሱ ሲሆን ሁሉንም ማለትም የፖለቲካ ፓርቲዎችን አመለካከት በሚቀጥሉት ጊዜያት በተብራራ መልኩ ለማቅረብ ተስማምተን አሁን ግን የተካሄደው ምርጫ በሂደቱ ሰላማዊና ዜጎችን የመምረጥ ነጻነታቸውን የማይገድብ መልኩ የተካሄደ መሆኑን አምነንበት ጥቅል የሆነ መግለጫ ከብሔራዊ ምርጫ ቦርድ ተጠቃለው የውጤት መግለጫ በኋላ የምንወያይ መሆኑንም ተስማምተናል። የጋራ ምክር ቤቱ ህዝቡ አሳየላሉት ትግስትና ብስለት አድናቆት እንዳለውም ተናግሯል። ሰላም ፈላጊው የክልላችን ህዝብ ባደረገው ጥበቃና ባሳየው ሰላማዊ ትግስት እስከ ምሽቱ 3 ሰዓት ድረስ ያለምንም ኮሽታ በመምረጥ የዜግነት ኃላፊነት ተወጥቶ በሰላም ወደ ቤቱ ተመልሷል። በክልሉ በአብዛኛው አካባቢዎች የመጣውን የድምጽ መስጫ ወረቀት ለማዳረስ ባለመቻሉ ምርጫ ቦርዱ በክልሉ ውስጥ ተጨማሪ ጊዜ በመስጠት ምክንያት የምርጫ ወረቀት በምሽቱ ሳይሰራጭባቸው የቀሩ የምርጫ ክልሎችና ምርጫ ጣቢያዎች ሰኔ 15 2013 ከጧቱ 5 ሰዓት የተጀመረ የምርጫ ሂደት በሰላም በጊዜ መጠናቀቁን ከተቀማጭ ታዛቢዎች ለመረዳት ችለናል። በአጠቃላይ በሲዳማ ክልል በ19ኙ ምርጫ ክልሎች የተካሄደው 6ኛ ዙር ምርጫ በጊዜው ማለትም በምርጫው ዕለት አልፎ አልፎ የታዩ ችግሮች በውይይት ተነስተው በግንዛቤ ችግሮች አልፎ አልፎ የተፈጸሙ ስህተቶች ያሉ ቢሆንም በጋራ ምክር ቤቱ ግብረ ኃይል ባደረገው ዝውውርና ምልከታ እንዲታረምና እንዲስተካከል በማድረግ ላሳየው ከፍተኛ ጥረት በምክር ቤቱ ስም የምናመሰግን ሲሆን በመቀጠል ከተለያዩ ፖለቲካ ፓርቲዎች የደረሰን አቤቱታ በየደረጃው ካሉ ምርጫ አስፈጻሚዎች ጋር በመተባበር በወቅቱ እንዲፈቱ ተደርጓል። ብሔራዊ ምርጫ ቦርድም ገለልተኛ ሆኖ አይተናልን ብሏል ምክር ቤቱ በአቋም መግለጫው። በመጨረሻም ምክር ቤቱ 10 የአቋም መግለጫዎችን ያወጣ ሲሆን የሚከተሉት ተጠቃሽ ናቸው። አንደኛ፣ በሲዳማ ክልል 19ኙ ምርጫ ክልል በ2232 ምርጫ ጣቢያዎች የተደረጉት የምርጫ ሂደቶች በሰላም የተጠናቀቁ መሆናቸውን በጠንካራ ጎን ገምግመናል። ሁለተኛ፣ በተካሄደው የምርጫ ሂደት ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የክልላችን ህዝብ ላደረገው አስተዋጽኦና ጨዋነት በምክር ቤቱ ስም ታላቅ አክብሮት እንዳለን አስምረንበታል። ሶስተኛ፣ በክልላችን የሚንቀሳቀሱ የፖለቲካ ፓርቲዎች እጩ ተወዳዳሪዎች ኢትዮጵያ ሀገራችን እንድታሸንፍ በአስቸጋሪ ሀገራዊ ነባራዊ ሁኔታ ውስጥ ተሳትፎ በማድረግ ሀገርና ህዝብ በማሻገር ሂደት ለተወጣችሁት ሚና ታላቅ አክብሮት እንዳለው ምክር ቤቱ በአጽንኦት ይገልጻል። አራተኛ፣
ዲሞክራሲ ለሀገራችን የምርጫ ጉዳይ ሳይሆን የህሉናና ቀጣይነትን ማረጋገጥ መሆኑ ታውቆ እኛ ስድስተኛው ሀገራዊና ክልላዊ ምርጫ የተሳተፈን የፖለቲካ ፓርቲዎች በህዝብ ድምጽ የበላይነት ተቀብለን በሀገራችን ጉዳይ በጋራ መግባባት ላይ ለመድረስ የተደረገው ውድድር እንደሆነ በመቀበል ሁሉም ፓርቲዎች በህዝብ ኃላፊነት በምርጫው ውጤት ደስ ሊሰኙ ይገባል እንላለን። የምክር ቤቱ አባል የሆነው የአድ ፓርቲ ተወካይ አቶ ደምላሽ አበራ ስድስተኛውን ሀገራዊ ምርጫ ከቀደሙት ምርጫዎች ጋር በማነጻጸር ተናግሯል። የተሳተፍናቸው ብዙ ምርጫዎች መከራ ያየንባቸው የተገረፍንባቸው የተሰቃየንባቸው ስለነበሩ በመንግስት አመራሮች እንኳን እንዲፊታችን ተገኝተው ሊያናገሩን ቀርቶ ምርጫው ካለፈ በኋላ ማሳደድ፣ ማሰር፣ መግረፍ፣ ከቤት አውጥቶ አፍኖ መሰወር የነበረበት ጊዜ እንደሆነ ራሴ ሕያው ምስክር ስለሆንኩኝ አውቃለሁ። አሁን ግን ምርጫው ተካሄዶ ባለፈው በሰኔ 14 ምርጫው ከተካሄደበት ጊዜ ጀምሮ የተካሄደ ባለበትም ጊዜ ከጋራ ምክር ቤቱ ከፍተኛ አመራሮች ጋራ ግብረ ኃይል ተቋቁሞ የምርጫ ሂደቱን እየተዘዋወርን አይተናቸው ነበር። በአብዛኛውኑ ሰላማዊ ምርጫ ተካሂዷል ማለት እንችላለን። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሶዴፓ ተወካይ አቶ በለጠ ሲገቡ በበኩላቸው ምርጫው ዲሞክራሲያዊ ነበር ብሏል። የፖለቲካ ፓርቲዎችና አመራሮቹ በምርጫ ማግስት የመሰላቸውን አስተያየት መስጠት ቻሉት በስድስተኛው አገራዊ ምርጫ ነው ብሏል። ስድስተኛው አገራዊ ምርጫ ሰላማዊ፣ ዲሞክራሲያዊና ፍትሃዊ ነው የሚያስብሉ መጨረሻ የሚገመገሙና የሚታዩ ነገር ቢኖርም ግን 100% ሰላማዊ ነው የሚያስብል እንድምታና አመኔታ አለን እንደ አንድ ፓርቲ እንደ ኢትዮጵያ ሶሻል ዲሞክራሲ ፓርቲ ማለት ነው። የሲዳማ ክልል ምክር ቤት ዋና አፈ ጉባኤ አቶ ሰለሞን ላለም የፖለቲካ ፓርቲዎች ዲሞክራሲያዊ ስርዓት ተላብሰው ምርጫውን አካሂዷልም ብሏል። በየጊዜው ተፎካካሪ ፓርቲዎች የጋራ ምክር ቤት ስብሰባ በሚያደርጉበት ጊዜ ዲሞክራሲያዊ የሆነ ውይይት ኢትዮጵያን በማሰብ ሀገራችንን በማሰብ ቀጥሎ ደግሞ የላቀ ዲሞክራሲን ለመገንባት የተወጡት ሚና እጅግ በጣም ትልቅ ስለሆነ እኔ የጋራ ምክር ቤትንም ሆነ ተፎካካሪ ፓርቲዎችን ማመስገን ፈልጋለሁ። ፓርቲዎቹ በምርጫው የተለያዩ መጠነኛ ያሏቸው ውስንነቶች የታዩ ቢሆንም ካለፉት 5 ምርጫዎች የተሻለና ብስለት የተስተዋለበት መሆኑን ገልጸው ዝርዝር ሪፖርት ወደፊት እንደሚያወጡም ገልጧል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ። በህወሓት አባላት የተያዙ የተባሉ ህንጻዎች በገለልተኛ አስተዳዳሪ ተይዘው እንዲተዳደሩ ፌዴራሉ ከፍተኛ ፍርድ ቤት ዛሬ ወስኗል። ዮናታን ዘብዲዮስ ተጨማሪ አለው። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት በተለያዩ የመዝገብ ቁጥሮች ሰኔ 16 17 እና 18 ቀን 2013 ዓ.ም ምህረት በዋለው ችሎት ዋና ዋና የህወሓት አባላት የንግድና የመኖሪያ ህንጻዎች ላይ ገለልተኛ አካል እንዲያስተዳድር ውሳኔ አስተላልፏል። በኢትዮጵያ ጠቅላይ አቃቤ ህግ በወንጀል የተገኙ ሀብት ማስመለስ ዲሬክተር ጀነራል የሆኑት አቶ አለማንታ ግደው ፍርድ ቤቱ ይህን ውሳኔ ሰጠው ንብረቶቹ ለሌላ አላማ እንዳይውሉ ነው በማለት ተናግሯል። የህወሓት ሽብር ቡድን ላይ የወንጀልና የሀብት ምርመራ እየተደረገም ብሎ የተጀመረ ነው ይሄ። ከዚሁ ጋር በተያያዘ እንግዲህ ተጠርጣሪዎቹ የሽብር ወንጀል በመፈጸምና ሌሎች ተመሳሳይ ወንጀሎች በመፈጸም ተጠርጥረው ነው እየጣራ ያለው። ይሄን ንብረታቸውን ደግሞ ለሌላ የወንጀል አላማ ለማዋል እንቅስቃሴዎች እንዳሉ መረጃዎች ስለነበሩ ያው ቀደም ብሎም ታግደው የነበሩ ንብረቶች ናቸው። ነገር ግን አሁን ላይ በኪራይ መያዣ በማድረግ በተለያየ መንገድ ገንዘቦችን ለማሸሽ የሚደረጉ ጥረቶች ስለነበሩ ይህንኑ ለፍርድ ቤት አስረድተን አቤቱታ አቅርበን ፍርድ ቤቱ ጉዳዩን ከመረመረ በኋላ የፌዴራል ቤቶች ኮርፖሬሽን እና በኢትዮጵያ ንግድ ባንክ ስር ያለ የኮመርሻል ኖሚኒስ የሚባል ድርጅት እንዲያስተዳድራቸው ውሳኔ አስተላልፏል። በዚህ ውሳኔ መሰረት አስተዳዳሪ የተሾመባቸው የንግድና የመኖሪያ ህንጻዎች በአጠቃላይ ከ30 በላይ ሲሆኑ ከነዚህ መካከል በጀነራል ጻድቃን ተክለ ትንሳኤ ስም አዲስ አበባ የሚገኙ 2 ህንጻዎች፣ በጀነራል አበበ ተክለ ሃይማኖት ስም አዲስ አበባ የሚገኙ G+5 ህንጻ፣ በብርጋዴር ጀነራል ምግባ ሀያለ ስም አዲስ አበባና መቀሌ የሚገኙ 2 ህንጻዎች፣ በብርጋዴር ጀነራል ታደሰ ወረደ ስም መቀሌ የሚገኙ 2 ህንጻዎች ተጠቃሽ ናቸው። በተጨማሪም በብርጋዴር ጀነራል ተክላይ አሸብር ስም አዲስ አበባ የሚገኝ G+5 ህንጻና በብርጋዴር ጀነራል ዮሐንስ ወልደ ጊዮርጊስ መቀሌ የሚገኙ 3 ህንጻዎችም ይገኙበታል። እንዲሁም በሜጀር ጀነራል ህንጻ ወልደ ጊዮርጊስ መቀሌ የሚገኝ 1 ህንጻ፣ በሜጀር ጀነራል ኢብራሂም አብዱል ጀሊል ስም መቀሌ የሚገኝ 1 ህንጻ፣ በኃይለ ተስፋ ክሮስ ገብረ ህይወት ስም መቀሌ የሚገኙ 3 የነዳጅ ማደያዎችም ገለልተኛ አስተዳዳሪ የተሾመባቸው በህወሓት አባል ስም የሚገኙ ንብረት ነው። አሁን ውሳኔ የተላለፈባቸው ህንጻዎች ከ30 በላይ ሲሆኑ በሁለት ሳምንታት ውስጥም ሌሎችም በቁጥራቸው አያሌ የሆኑ ንብረቶች ላይ በፍርድ ቤት ውሳኔ ይሰጥባቸዋል ብለዋል አቶ አለማንታ ግደው።
መረጃቸው ተጣርቶ በሰነድም ፊዚካልም ቤቶች ተለይተው ቫካንት የሆኑ አባንደን የተደረጉ ጠባቂ ብቻ ያለባቸው አንዳንዶች ደግሞ ተከራይተው ግን የክራይ ገንዘቡን በተለያየ መንገድ ለማስወጣት ጥረት እየተደረገባቸው ያሉ በሁለት ሳምንት ውስጥ ብዛት ያላቸው ተጠርጣሪዎቹ እንደዚህ ለወንጀል አላማ ሊጠቀሙባቸው ይችላል እና በሶስተኛ ወገን ወንጀለኛ ወገን እንዲያስተዳድራቸው የሚቀርቡ አሉ። እነሱ በዛ ጊዜ ውስጥ ሊያልቁ ይችላሉ። እንግዲህ አንዳንዱ እንደ ፍርድ ቤቱ ምስና የቀጠሮ ሁኔታ የሚወስነው ነው። በእኛ በኩል ግን በዛ ጊዜ ውስጥ ሊያልቁ ይችላሉ የሚል ግምት አለ። ብዛት ያላቸው ናቸው እጃችን ላይ ያሉ። በሚቀጥሉ ሳምንታት በተመሳሳይ ለፍርድ ቤት እያቀረብ ፍርድ ቤቱ በሚወስነው መሰረት በአስተዳደራችን ስር ሆነው ይቆያሉ ማለት ነው። የህንፃዎቹ ባለቤቶች የመጨረሻ ውሳኔ ሲሰጥባቸው ንብረቱ ሙሉ በሙሉ ይወረሳልም ብሏል። በሽብር ወንጀል ስለተሳተፉ የሽብር አዋጁ ደግሞ ሽብርን ፋይናንስ ለማድረግ ሽብርተኛ ሊጠቀምበት ስለሚችል ማገድ እንደሚቻል በግልጽ ስለሚያስቀምጥና የታገደ ንብረት ደግሞ በተጠርጣሪው እጅ ወይም በወኪሉ ነው መቆየት ያለበት ወይስ ሌላ ገለልተኛ አካል ሊያስተዳድረው ይገባል የሚለውም ህጉ ምላሽ አለ። ንብረቱን ለማሸሽ ወይም ለሌላ የወንጀል አላማ የሚጠቀምበት ከሆነ በገለልተኛ ወገን ያስተዳደረው ፍርድ ቤት የመጨረሻ ውሳኔ በተጠርጣሪዎች ላይ የጥፋተኝነት ውሳኔ እስከሚሰጥ ድረስ ታግዶ ይቆያል፣ በአስተዳዳሪ እጅ ይቆያል። ፍርድ ቤት የመጨረሻ ውሳኔ ሲሰጥ ደግሞ ጥፋተኛ ከተባለ ንብረቱ የሚወረስ ነው የሚሆን። ስለዚህ ሳይባክን ወይም ሳይሸሽ ተጠብቆ ባልዋው እንዲቆይ እንዲሁም ለሌላ የወንጀል አላማ ለሽብር የወንጀል አላማ እንዳይውል ለማድረግ ነው አላማው። በወንጀል የተገኙ ሀብት ማስመለስ ዲሬክተር እንደገለጹት የፌደራል ጠቅላይ አቃቤ ሕግ በዶክተር አዲስ አለም በለማና የሜጀር ጀነራል ጻድቃን ባለቤት በወይዘሮ ኤልሳ ሰፋ ተክለ ሚካኤል ስም የሚገኙ ህንፃዎችን ጨምሮ በሌሎችም የህወሓት አባላት ሀብት ላይ አስተዳዳሪ ለመሾም የተሰራ መሆኑም ተናግሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮ። የኮሮና ቫይረስ ወጀብ ባየለበት በዚህ ወቅት ክትባት እንዲፋጠን አምነስቲ ኢንተርናሽናልን ጨምሮ 27 ዓለም አቀፍ ድርጅቶች ጥያቄ አቅርበዋል። በቫይረሱ የሚያዘው ሰው ቁጥር በ127 በመቶ ባሻቀበባት ዚምባብዌ የክትባት ችግር ማጋጠሙም እየተወራ ነው። የኮሎምበስ ማቪንጋን ዘገባ ሀብታሙ ስዩም እንደሚከተለው አዘጋጅቶታል። መንግስታዊ ያልሆኑ ተቋማት እንደተናገሩት ደቡባዊ የአፍሪካ ቀጠና ሶስተኛ ዙር የኮቪድ-19 ወረርሽኝ ወጀብ እያስተናገደ ነው። ሁኔታውን ለመቆጣጠር ደግሞ ክትባት ያስፈልጋል። ሮበርት ሺቫምባ የደቡባዊ አፍሪካ የአምነስቲ ኢንተርናሽናል ቃል አቀባይ ናቸው። ከጆሃንስበርግ በላኩት የማህበራዊ መገናኛ አውታር መልእክት ይህንን ብለዋል። A number of countries across southern Africa, including Namibia, South Africa. Namibia, Dabub Africa, Zambia, and Zimbabwe in Chamro, ye Dabubawi Africa agaraz, ke eskahunu gara sinnes azzar, jiggaday buhunu wajib makakkeli genyalu. ከከፍተኛ ድህነትና የኑሮ ልዩነት ጋር ተዳምሮ በቀጠናው ክትባት አለመኖሩ በርካታ ሰዎች ሞትን እየተጠባበቁ እንዳሉ ያህል እንዲሰማቸው አድርጓል ያሉት የደቡብ አፍሪካ ልማት ማህበረሰብና ዓለም አቀፉ ማህበረሰብ የክትባት ስርጭትን ለማፋጠን ብሎም በርካታ ሰዎች ነፍስ አድኑን መላ እንዲያገኙ ለማረጋገጥ በጋራ መስራት እንዳለባቸውም ተናግረዋል። ሐሙስ ዕለት በአፍሪካ ዓለም ጤና ድርጅት ኃላፊ ዶክተር ማትሺዲሶ ሞይቲ ባለጸጋ ሀገራት ለአፍሪካ አህጉር ክትባቶችን እንዲለግሱ ጠይቀዋል። እሳቸው ባለጸጋ ሀገራት 60 በመቶ ህዝባቸውን ሲከትቡ፣ በርካታ የአፍሪካ ሀገራት ግን ያስከተቡት 1 በመቶ የሚሆኑን ህዝባቸውን ብቻ መሆኑን ገልጸዋል። በዓመቱ መጨረሻ አፍሪካ 30 በመቶ ህዝቧ ይከተብ ዘንድ ቢያንስ 700 ሚሊዮን ክትባቶች እንደሚያስፈልጓት ዶክተር ሞይቲ ተናግረዋል። አፍሪካውያን በተሳካ ሁኔታ ይሰራ ዘንድ በሁለት ዙር የሚሰጠውን ክትባት የመጀመሪያ ዙር ወስደዋል። ክትባቶችን ማግኘት ግን ፈተና ሆኗል። ክትባቶችን የማግኘት አንገብጋቢነት ከፍተኛ ደረጃ ላይ ደርሷል። ባጭሩ ልገሳ ይበረታታል። መጠኑም ከፍ ያለ መሆን አለበት። በእጅጉ አጣዳፊ ስለሆነ አሁኑኑ መጀመር አለበት። በኮቪድ-19 ቫይረስና በክትባት እጥረት በእጅጉ ጫና ካደረባቸው ሀገራት መካከል አንዷ ዚምባብዌ ናት። በሽታውን የማይታይ ጠላት ሲሉ የጠሩት ምክትል ፕሬዚደንት ኖስታንቲኖ ቺዋንጋ ዚምባብዌ ሶስተኛውን የኮቪድ-19 ወረርሽኝ በድል እንደምትወጣው ትናንት ቃል ገብተዋል። የቀድሞ ጦር ጄኔራል የነበሩት ቺዋንጋ ሀገሪቱ ከኮቪድ-19 ጋር የገባችውን ጦርነት ታሸንፍ ዘንድ እያንዳንዱ የሀገሪቱ ዜጋ መተጋገዝ እንዳለበት አሳስበዋል። By end of this month and maybe into the first week of July በዚህ ወር መጨረሻ አሊያም ደግሞ በቀጣይ ወር መጀመሪያ ሳምንት 2.5 ሚሊዮን የሳይኖፋርምና ሳይኖቫክ ክትባቶችን እናገኛለን።
ሁሉም ሰው እንዲከተብ እንፈልጋለን። ከድንበሮቻችን እንጀምርና ቫይረሱ ወደ ተስፋፋባቸው ሁሉም ስፍራዎች እንሄዳለን። የሁሉንም ሰው ትብብር እጠይቃለሁ። የንግድ ስራዎችን መስራት የምትፈልጉ በስፍራዎቹ ማከናወን ትችላላችሁ። ይሁንና የኮቪድ-19 ክትባት ምስክር ወረቀት ያስፈልጋችኋል። አንድ ግለሰብ በገበያ ቦታ መሸጥ ከፈለገም መከተብ አለበት። ይህ ተገቢ አይደለም። እኔ ይህ ፍትሃዊ ይመስለኛል ነው ያሉት። ዚምባብዌ መከተብን ግዴታ ማድረግ አለማድረጓ በወቅቱ ግልጽ አልነበረም። እስካሁን ድረስ 716,000 የዚምባብዌ ዜጎች የመጀመሪያውን ዙር ክትባት ወስደዋል። ከ450,000 ከፍ የሚሉት ብቻ ሁለተኛውን ዙር ክትባት አግኝተዋል። ዓለም አቀፉን የቫይረስ ስርጭት በሚከታተለው ጆንስ ሆፕኪንስ ተቋም መሰረት የኮቪድ-19 ተጠቂ ቁጥር 43,480 ነው። 1,692 ደግሞ ሕይወታቸው አልፏል። ትናንት አስመርቋል። በምርቃቱ ላይ በኢትዮጵያ የገንዘብ ሚኒስትር አህመድ ሸዴና በሶማሌ ክልል ፕሬዚደንት ሙስጠፋ መሐመድ ኦማር የተመራ የኢትዮጵያ መንግሥት ከፍተኛ የልዑካን ቡድን ተገኝቷል። የወደቡን ሥራ ለማስፋፋት ከተያዘው የ101 ሚሊዮን ዶላር ፕሮጀክት አንዱ ነው ይሄ የዕቃ ማራገፊያ ጣቢያ። መሐመድ ኦላንድ ሐሰን ከሶማሊኛ ዝግጅት ክፍላችን ያጠናቀረውን ዘገባ ስምኝሽ የቆየ ሊሊ እንደሚከተለው አጠናቅረዋለች። በአፍሪካ ቀንድ ዋና የንግድ እምብርት ሆኖ የሚያገለግለውንና በሶማሌላንድ ውስጥ የሚገኘውን የበርበራ ወደብን ለማስፋፋትና የዕቃ ማራገፊያ ጣቢያዎቹን አቅም ለማሳደግ የሚሰራው ስራ አካል የሆነው አዲሱ ጣቢያ የወደቡን ዕቃ የመጫን አቅም አሁን ካለበት በዓመት 150,000 ኮንቴነሮቹን የመያዝ አቅም ወደ 500,000 ከፍ ያደርገዋል። በምርቃቱ ላይ ለተገኙ መገናኛ ብዙሃን ንግግር ያደረጉት የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲ እንደተናገሩት የወደቡ ማደግ ለሶማሌላንድ ብቻ ሳይሆን ለአጠቃላይ ቀጠናው ትልቅ የኢኮኖሚ ድል ይፈጥራል ብለዋል። አዲሱ ጣቢያ በሁለተኛ ዙር ከሚሰራው የማስፋፋት ስራና በበርበራ ወደብ መተላለፊያ ላይ ከሚኖረው የኢኮኖሚ ቀጠና ጋር ተዳምሮ በሚኖረው ተጨማሪ ንግድ እንቅስቃሴ የውጭ ኢንቨስተሮችን በመሳብና አዳዲስ ስራዎችን በመፍጠር ለበለጠ ልማትና ኢኮኖሚያችንን ለማሳደግ ተጨማሪ አቅም እንዲኖረን ያደርጋል። ይሄ ወደብ በተለይ እንደ ኢትዮጵያ ያሉ ወደብ አልባ ሀገሮችንም ይጠቅማል። በኢትዮጵያ የሶማሌ ክልል ፕሬዝዳንት የሆኑት ሙስጠፋ መሐመድ ኦማር ከአሜሪካ ድምጽ ጋር በነበራቸው ቆይታ እንደተናገሩት የበርበራ ወደብ ማደግ በክልሉ ለሚኖሩ ሰዎችና ለአጠቃላይ የኢትዮጵያ ሕዝብ ሰፊ ድል የሚፈጥር መሆኑን ተናግረዋል። በኢትዮጵያ ሶማሌና በሶማሌላንድ የሚኖሩ ሰዎች መተዳደሪያ እርስ በርሱ የተያያዘ ነው። በሶማሌላንድ የሚደረግ ማንኛውም ልማትም ሆነ የኢኮኖሚ ስኬት በቀጠናው ላይ ቀጥተኛ ተጽዕኖ ይኖረዋል። ምክንያቱም ለአካባቢው ንግድ ጠንካራ ተፎካካሪ የሆነ ገበያ አለን። በተጨማሪም በክልላቸው ውስጥ ስላለው የጸጥታ ችግር ተጠይቀው ምላሽ የሰጡት አቶ ሙስጠፋ አሁን ሁኔታዎች እየተሻሻሉ መሆኑንም አስረድተዋል። ሁኔታዎች አሁን ተረጋግተዋል። በእኛና በኦሮሚያ ክልል የነበረው ግጭት አሁን መፍትሄ አግኝተዋል። በሌላ በኩል በአፋርና በሶማሌ ክልል መካከል በድንበር ምክንያት የሚከሰተውን ግጭት እንዲሁ በወንድማማችነት መንፈስ መፍታት እንፈልጋለን። በክልሉ በስተምዕራብ በኩል በሰዎች ላይ የሚፈጸሙ ትንኮሳዎች አሉ። ሰዎችም ተፈናቅለዋል። ይህ የጸበኝነት ባህሪ እንዲቆምና የተፈናቀሉትን ወደ ነበሩበት ለመመለስ ጥሪ እናቀርባለን። የበርበራውን ወደብ የማስፋፋቱንና የማሳደጉን ስራ የሚሰራው ዲፒ ወርልድ እስከ 442 ሚሊዮን የአሜሪካ ዶላር ለማውጣት እቅድ እንዳለውና የመጀመሪያው ዙር ስራ መጠናቀቁን ተናግሯል። በድርጅቱ ገለጻ መሰረት ሁለተኛው ዙር የማስፋፋት ስራ የመርከብ ዕቃ የሚወጣበትን ስፍራ ከ400 ወደ 1000 ሜትር የማሳደግና ወደቡ እስከ 2 ሚሊዮን ዩኒቶችን በዓመት ማስተናገድ እንዲችል ማድረግን ያጠቃልላል። በርበራን የማስፋፋት አጠቃላይ ፕሮጀክት የተጀመረው በ2010 ዓ.ም ነበር። ሶማሌላንድ እንደ አውሮፓውያን አቆጣጠር በ1991 ከሶማሊያ ተገንጥላ ራሷን ችላ እያስተዳደረች ቢሆንም ከዓለም አቀፉ ህብረተሰብ ግን እውቅና ተነፍጓታል። ከሌላው የሶማሊያ ክፍል በተለየም አካባቢው ሰላማዊ ከመሆኑ በተጨማሪ ሀገሪቱ ዲሞክራሲያዊ ምርጫም ታካሂዳለች። ያለፈው ወርም የፓርላማና የአካባቢ ምርጫዎችን በተሳካ ሁኔታ ማካሄዷ ይታወሳል።
ሆኖም በሞቃዲሾ ያሉ ባለስልጣናት ሶማሊላንድን አሁንም የሶማሊያ ካል አድርገው የሚቆጥሯት ሲሆን በሀገሪቱ የሚደረገው ልማት እንቅስቃሴ ላይ ግን አስተያየታቸውን ከመስጠት ይቆጠባሉ። በመሐመድ ኦላን ሐሰን ለቀረበው ዘገባ ስመኝሽ የቆየ በስተደቡብ ባሉ ሀገሮች ውስጥ በችግርና በመከራ ውስጥ ከሚኖሩ በሚሊዮኖች ከሚቆጠሩ ህፃናት ኮቪድ-19ን ተከትሎ ብዙዎቹ ወላጆቻቸውን በማጣታቸው ምክንያት እጅግ ለበዙ ፈተናዎች እየተጋፈጡ መሆናቸውን የተባበሩት መንግስታት ድርጅት ዓለም አቀፉ የህፃናት ፈጥኖ ድራሽ ፈንድ ዩኒሴፍ አስታውቋል። ሊሳ ሽላይን ከዩኒሴፍ ጠቅላይ ጽህፈት ቤት ከጄኔቫ ያጠናቀረችውን ዘገባ ኤደን ገረመው እንደሚከተለው አዘጋጅታዋለች። ከሰሃራ በታች ያሉ ሀገራት ሶስተኛውና ግዙፉን የኮቪድ-19 ግርሻ እያስተናገዱ ነው። ምንም እንኳን ህፃናት በወረርሽኙ ባይጠቁም ወላጆቻቸውን ግን በሞት እየተነጠቁ ይገኛሉ። በተለምዶ ህፃናት ወላጆቻቸውን በሞት ሲያጡም ሸክሙ በአያቶች ላይ ይጫናል። ይሁንና የመንግስታቱ ድርጅት የህፃናት ፈንድ ዩኒሴፍ ቃል አቀባይ ጄምስ ኤልደር በኮቪድ-19 በቅድሚያ የሚጠቁት አዛውንቶች ናቸው ይላሉ። በዚህ የተነሳም ህፃናቱ ወደ ሌላ በችግርና በድህነት ወደ የሚኖር ቤተዘመድ ይሸጋገራሉ። ይህም ወላጅ አልባ ህፃናቱን ለጭንቀትና ለጉልበት ብዝበዛ ይዳርጋቸዋል። የመንግስታቱ ድርጅት ቃል አቀባይ ጄምስ ኤልደር ይናገራሉ። እርዳታ የሚያስፈልጋቸውና የተጠቁ ህፃናት ጥቆማዎችን አይተናል። እነዚህ ነገሮች ቀድሞ ህፃናቱ የነበራቸው ድጋፍ ሲጠፋ የሚከሰቱ ናቸው። በአብዛኛው ወላጆቻቸው ሲሞቱባቸው አሊያም በኮቪድ ምክንያት ገበያቸው ሲደርቅና የተሻለ ስራ ፍለጋ ጥለዋቸው ሲሄዱ የኢኮኖሚ ድጋፍ ሲሹ የሚፈጠር ነው። ትምህርት ቤት የማይሄዱ ህፃናት የህግ ከለላ የማያገኙ ሲሆን ለብዝበዛም የተጋለጡ ናቸው። ቃል አቀባዩ ኤልደር ኮቪድ-19 በከፍተኛ ሁኔታ ትምህርት አስተጓጉሏል ይላሉ። ለአብነት ያህልም 9 ሚሊዮን የሚሆኑ በምስራቅና በደቡብ የአፍሪካ ሀገራት የሚኖሩ ህፃናት ከኮቪድ-19 ወረርሽኝ በኋላም ትምህርት ቤቶች ሲከፈቱ ወደ ትምህርት ገበታቸው አልተመለሱም። በተጨማሪም በዝጉ ምክንያት እጅግ ብዙ ህፃናት በቂ ምግብ እያገኙ አይደለም ያሉ ሲሆን የተመጣጠነ የምግብ ጥረትም የጤና ችግር አስከትሏል ይላሉ ቃል አቀባዩ። መደበኛ ክትባቶችና የወባ በሽታ ድጋፎች መቀነሳቸው እናውቃለን። አንዳንዶቹ እንዲያውም 20% ቀንሰዋል። ነፍሰ ጡር ሴቶችም የስነ ተዋልዶ ድጋፍ ለማግኘት በእጅጉ እንደሚቸገሩም እናውቃለን። የጤና ስርዓቱ እጅግ በመወጠሩና በነበረው የእንቅስቃሴ ገደብ ምክንያት ነፍሰ ጡር ሴቶች ህይወታቸው ማለፉን እናውቃለን። ሊገቱ ይችሉ የነበሩ የህፃናት ሞቶችም ነበሩ። የመንግስታቱ ድርጅት የህፃናት ፈንድ ዩኒሴፍ በአህጉሪቱ ያሉ መንግስታት ትምህርት ቤቶችን ለመክፈት ቅድሚያ እንዲሰጡና የውሃና የንጽህና መገልገያዎች አቅርቦት ላይም ትኩረታቸውን እንዲያደርጉ ያሳስባል። ድርጅቱ በተጨማሪም የስነ ልቦና ድጋፍ ለሚያስፈልጋቸው ህፃናትና ወላጆቻቸው እንዲሁም ተጋላጭ ለሆኑ ቤተሰቦች የገንዘብ ድጋፍ መጨመሩን ያስታወቀ ሲሆን ከዚህ ጋር ተያይዞም የወላጆችና የልጆችን መነጣጠል በመቀነስ ቤተሰቦችን በማጠናከርና ማህበረሰብ ተኮ የሆኑ ድጋፎችን በማድረግ ይህን ፈታኝ ወቅት እንዲያልፉ እየሰራ መሆኑንም አስታውቋል። በሊሳ ሽላይን ለተጠናቀረ ዘገባ ኤደን ገረመው።